ሰው ቤት ትምህርት ቤት ተምሮ ነው ታዲያ? የሰውዬ ትምህርት ቤት ተማረ? ተማረ ይሆናል። አይ አልተማረ ይሆናል። እኔ እኮ እነዚህን ሰብስቤ ወደ አንድ ትምህርት ቤት ስልጣን በተሰጠኝ እኔ ነበርኩ ማለት ከበላይ ጀምሬ ያስተምራለሁ። ታውቂዋለሽ? ድፋ ኩራባቸውን አህዮች አለች እና አንዷ ሴትዮ ይቻ ይሆን የለ ኩራባቸዋለ አንቺ ጋር ሀዩ ናምበዩ በዚህ ነው ወሬ ሊያዳምጥ ነው የመጣው እና እዚህ በይሆን ይፈልገዋሉ እሱ እኔ ውጭ መናትሽ እኔ ለራሴ እኮ አማራ ነኝ። ፈራ ነሽ እንዴ? ምን ያስጠላኛል? እኔ ለአማራ ተገይ ሊሁን አማምሐራ ፋራ ወላሂ ላዚም ማሻአላ ተባለ። እውቀቴ እኮ አንቺን እጥፍ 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 አድርጎ እንደዚህ ይዘረጋሽ አለ። በጣም በጣም ሀይ በጣም ዲዲቢ አለ። እስቲ ተመልከት በላይ በረቢ። አሁን ይሄ አማራ ላይ ጽሁፍ ነው እንዴ? ላላህ ብለህ እስኪ አንተ ፍረዴ። ዲዲቢ ደደብ ሊምን ወንድም የላላህ ብለህ ጎግል እንትናም ፕሪስቶሪ ላይ አውርድ። አንተ ተው፣ አንተ ሁሱራ፣ አንተ ሁሱራ ፍሽታ እራዝም ላይ ተቀመጥ። ሄደና ጎግል ስትሮንግ ላይ ኪፖርድ አለ። ወንድም እባክህ ተማር። ናቾሮ ፈርም ስትባል ራሱ ጣትህን ተመዘርጋት ይጠቅምሃል አልኩ። ዲቢ አይደለም ደ ዳብል ደ ከዛ ብ ደደብ እሺ ለምን አትከፍትላቸውም? ትምህርት ሁሱ ምን ጊፍተር አይጫወተ ዲስትሽ እንጂ ምን ቲንክ ቤ እድሜ ለፊልተር እንቅልፍ ካልተመቸት በአካል ብትታዩ ወላልቃቸዋል። ምን ችግር አለው ታዲያ? ፕሮፋይልሽም ለቅሶ ነው፣ ኑሮሽ ሁሉ ለቅሶ ይሁን ይሻል። አሁን ለፊልተር ከሀይ አልተባልሽ። በአካል ወላለቅን በምን ወላ ከድር እየየኔ ሸጋ የኔ ሸጋ የኔዳምሶ ፎሎዬን መልሽ እያለሽ ነው። እሱ ማነው? ና ፋኖ ነሽ ወይ? ምን አገባህ? የኢማም ሙሐመድ ልጅ ምን አገባህ? ፋኖ ሆንኩኝ ፋኖ አልሆንኩኝ ምንም። አንተ ስልጤ ነህ። ሹደኸለህ እንደው በረቢ ሹደኸለህ። ምን አገባህ? ሆንኩኝ አልሆንኩኝ ምንም ይመለከትህ ጉዳይ አለ? ይመለከታል። እኔ ግራ የገባኝ ነገር እንደው ከዛ ካች መጥተው ሰው መሬት ላይ አርሰን እንጥመድ የሚሉ ሰዎች በጣም ነው እኮ። አንተ የእስላም ታገይ ነ ትላለህ፣ ሽልጥልጥ ታገለ ኢስላም። ምን አገባህ ስለፋ ነው? በረቢ አስተግፊረላሂ ለአዚም አሳሳች ኢስላም ነጻ ውጭ ነ። ማሻአላህ ተባረክ ረህማን የኢማም ሙሐመድ ሪነት ሀገይ ሀገይ የአማራ ሙስሊም ነጻ ውጪ ማሻአላ ታገል። አንተ ከነ እንትና ጋር ከነ ማለ ከነ ኪያ ጋር ሩዝ ቀቅሎ ይመጣል ከነሱ ጋር እንታገል ይቅርታ አድርግና ከዚያ ወደ ትግራይ ነጻ ስታወጣ እንቀላቀላለን። በቲክቶክ ነው ነጻ የሚያወጡት፣ በቲክቶክ ነው ነጻ የሚያወጡት። እና ልጅ ሆን አደና የወለው መብረቅ ማሻላ አንድ ላይ ሆነ ቲክቶክ ነጻ ያወጣ የስልጥ የሆነ ላግባሽ ታገባኛለህ። በውስጥ ወይኔ ኮሜንት ጋር ምናታገለታዩ ግን ሌ ነውሬ አልቢ የኔ ፍቅር የእኔ ፍቅር አይበንም ሴት የእኔ ፋፋጭ ወይ ፋፋጭ አልሚ የኔ ሸጋ አረጅሽ እኮ ኧረ ተይ አንድ ዳይስፖራ ጥበሽ እና ሰርጉን አዩ ፈልግድኛ እንደ ዳያስፖራ በላይ አንድ ቁጥር ጻፍልኝማ አላህ ሂዳ አለ
አዩ የፍሪደ መሚልሽን አልሚ ምን አለ አልሚ የምታፈቅረው ቁልቋላም ነው አለሽ እንኳን ቤት በእናትህ በላየ በእናትህ እንደው ነጭ ሸበት ወጣል ያለ ቢሆንም ባልፈልግላት እህታችን እንደዚሁ እንደቆመች ቀረች በእናትህ እያየናት አረጀች ወንድም እባክህ እባክህ ችግር የለውም ነጭ ቢሆንም ብራካፍ አሜሪካ ቢሆንም አይ ኖ ፕሮብለም ችግር የለውም ዝም ብለሽ ተቀመጭ እባክሽ እሱ ወደዛ ስለሆነ አያጣም እሺ ኢግሊሽለሂ እረላል እንደው ወንድሜ እባክህ አማርኛ እስከምትማር ድረስ ስምህን ቀይረው እባክህ አታሰድበን እረ በፈጣሪ ስም ተስማምተሻል እሺ ብለህ እንዳትቀር እሺ ብለህ ብትቀር ከፎቶን አፈላልጊ አፈላልጊ ዘቀዝቃሉ ይልክልሻለሁ ፎቶ አይ የት አግኝተሽው አለው እኮ እሱ በቤቱ በቤቱ አለው እንደ አየዋለሁኝ እስኪ ቆይ ደምደም ከደርግ ባ ወላሂ ሁሱ እኔ ሲጀመር ነቅች አለውኝ እንደዚህ የምታደርግብሽ ዋ ሂድ ያልቢ ጋዛ ስጣት ይጂ እንዳረገሽ ወላሂ ሁሱ ይጂ ሂድና በዛ በዛ ጻፍላት ሂድና ቀርጾኝ ነው ቀርጾኝ የኔ አይ አይሳካ እንደማን እንደጀ ስለሚይዝበት ችግር አደረሰልኝ ይመጣ አንተ መንሱር አንተ በኮመንት ላይ ደራሱ ጀግና ጀግና ሲያጫውት አያለሁ ይቅርታ አድርግልኝና እኔ ደግሞ አንድ ሰው የሆነ ቦታ እንስስ ካየሁኝ አረሳ እንዴ ከፍቼ ነው ሰነሳኝ አንተ በደንብ ተነስተኝ ቲክቶክ ላይ ያያት ሀይ እኮ ኮፍዬ ብታደርግ ጨርሶ ነው የሚሸሻው። ሻወረን ያላህ ይጠብቀኛል ለራስህ አዋዋለህን አሳምርን ያውፍ ብያለሁኝ። ምን ህዝብን ስትሳደብ ብይና ስታባላ እየዋል ካውፍ በኝ ትለኛለህ። ተስተካከል ወንድም የተስተካከል እኔ ይቅርታ አርግ እንደ እህታዊ ምክር ነው በምክር ተስተካከል። በጣም ይቅርታ አርግልኝ። እኔ እዛ እናንተ ነበርኩኝ አኳኋናችሁ ሲዘጋኝ ነው ተታወት አደረግኳችሁ። አየኋችሁ ታጋይነን ተላላችሁ። ኖ ኖ ማርት እንደዛ አይነት ታጋይ አይቻላቅም። ሶሪ ነቴ እንዳልም ይዝም ብለህ ተቀመጠ። አዳምጡ ሀዩን እያልኩ ነው አዳምጡ። ወላሂ እዛ አልብሳደበም ላላላ አይቻል አልገባም። ቤትህ አልገባም። የምገባብ ቤት አልገባም እንጂ አያሃለሁኝ። እኔ እኮ ፋራ አይደለሁም። እከታተላለሁ ወንድም ወላሂ አሏሽ። እሺ እየቀረጽኩ ልላክልህ። በቃ ቻው። እሺ አላህ ይጠብቅህ ወንድሜ። ቻው። ይጣውፍ ብያለሁ። አልማዝ አቤት። ቶሎ ተላይሁን ምን ነው ወይ ፕሮፋይል ወይ አማርኛ አትችል 98 ፎቶ ይዝ። እኔ ፌመስ ጋ ነው እኮ የምታወራው። ፋራ መንግስት እንትን የምትለው ጋር ንምጭ ወይኔ ፌመስ ገደለች ነው። እሺ ኮዮ ከመሳ ገደለች ነው። እኔ እንደ ወላሂ ወዳችሁ ነበር፣ ግን እኔ ትግስቴን እያስጨረሳችሁ ነው። አንድ ቀን ሳረግጣችሁ አልቀርም። ይቅርታ አድርግልኝ። ወረበልን ምንም አልተሳካልኝም። ኧረ እናንተ ተው። ምንም ወላሂ ኧረ አንድ ቀን እንጠብቃለን። ስራ ያላቸው የኔ ቤት የተማረ ማህበረሰብ ነው የሚመጣ። ይፈራ ነው የሚመጣ። ምንም አጥቅም የለም። ነስማ